የተመሰገነ ይሁን። ድንቅ ነህ እግዚአብሔር ሆይ፣ ስምህ ይባረክ። አንተ ድንቅ ነህ፣ አንተ ውብ ነህ፣ አንተ ታላቅ ነህ፣ አንተ ትልቅ ነህ። ለዘላለም እስከ ዘላለም ስምህ የተባረከ የተመሰገነ ይሁን። ድንቅ አምላክ፣ ውብ አምላክ፣ ክብር ለአንተ ይሁን እግዚአብሔር ሆይ። ክብር ለዘላለም እስከ ዘላለም። ውበትህ ድንቅ የሆነ አምላክ፣ ማንነትህ ድንቅ የሆነ አምላክ፣ ባህሪ ድንቅ የሆነ ጌታ፣ ለዘላለም እስከ ዘላለም፣ ለዘላለም እስከ ዘላለም ዙፋንህ ይለምልም። አንተ ክብር፣ አንተ ከፍ በል፣ አንተ ንገስ፣ አንተ ተወደስ። ፍቅረኛችን የህይወታችን አምባ አንተ ነህ። የህይወታችን መከታ አንተ ነህ። የህይወታችን አለኝታ አንተ ነህ። ለዘላለም እስከ ዘላለም፣ ለዘላለም እስከ ዘላለም ስምህን አከብራለሁ። ስምህ የተባረከ የተመሰገነ ይሁን። ድንቅ ነህ ጌታ ሆይ፣ እንወድሃለን፣ እናከብርሃለን፣ እናፈቅርሃለን። አባት ሆይ በክርስቶስ ኢየሱስ ስም ቃልን መግበን። እግዚአብሔር ሆይ መንፈስ ጌታ እግዚአብሔር ሆይ የተጠማች ነፍስ ብትኖር ጌታ ሆይ ከመንፈስ ትጠጣ። እግዚአብሔር ሆይ ክብርህን የተጠማች ብትኖር ከክብርህ ትጠጣ። እግዚአብሔር ሆይ የጥበብና የመገለጥህ መንፈስ በኢየሱስ ክርስቶስ ስም ይገለጽ ዘንድ እንጸልያለሁ። እግዚአብሔር ሆይ ጥበብህን የተጠማች ብትኖር ጌታ ሆይ ጥበብህን ትጠጣ። እግዚአብሔር ሆይ ጽድቅህን የተጠማች ብትኖር ያችን ነፍስ ጌታ ሆይ በክርስቶስ ኢየሱስ ስም ጽድቅህን ትጠጣ። ጌታ እግዚአብሔር ሆይ እግዚአብሔር ሆይ ቅድስናህን የተጠማች ነፍስ ብትኖር ከቅድስናህ ጌታ ሆይ ትመገብ። አባት ሆይ በኢየሱስ ክርስቶስ ማንነታችን በአንተ ክብር ውስጥ ይሞላ። ጌታ ሆይ አባት ሆይ በጎ ህሊና፣ እግዚአብሔር ሆይ ጤናማ አእምሮ፣ ጌታ እግዚአብሔር አባት ሆይ ጤናማ ህይወት በናዝሬቱ በኢየሱስ ክርስቶስ ስም ይገለጥ ዘንድ ጸልያለሁ። አባታችን ሆይ እነሆ የነፍሳት መዳን ይሆን ዘንድ ጸልያለሁ። እነሆ ጌታ እግዚአብሔር ሆይ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የእግዚአብሔር ቃል በኢየሱስ ክርስቶስ ስም ጌታ ሆይ በተራሮች ላይ እየወረደ እንደሚመጣ ጌታ እግዚአብሔር ሆይ እንደ ውዴ ቃል ነው እንዳለች ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም የቃል ደጆች ይገለጡ። በጥቂትም በብዛትም ጌታ ሆይ መስራት ይቻላልና እግዚአብሔር ሆይ የሚያግድ ነገሮች የሉምና በጌታ በኢየሱስ ክርስቶስ ስም አንድም ቃል ይሁን አስርም ቃል ይሁን እግዚአብሔር አባት ሆይ አንዲትም ደቂቃ ትሆን ጌታ ሆይ 30ም ደቂቃ ይሁን አንድ ሰዓትም ይሁን በዚህ መልእክት ላይ ጌታ ሆይ ህዝብህን ትባርክ ዘንድ ህዝብህ ጌታ እግዚአብሔር ሆይ በቃልህ ሙላት ይሞላ ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከቃልህ መዛግብቶች ጌታ ሆይ ፈውስ ይገለጽ ዘንድ ጌታ ሆይ መገለጥ ይመጣ ዘንድ ጌታ ሆይ እግዚአብሔር ሆይ የመንፈስ ቅዱስ ስጦታዎች ይበዙ ዘንድ በኢየሱስ ስም እንጸልያለሁ። ጌታ እግዚአብሔር አባት ሆይ የክብርህ ደመና ሃሌሉያ፣ የክብርህ ደመና በጌታ በኢየሱስ ክርስቶስ በወንድሞቼ በእህቶቼ ላይ በአባቶቼ በእናቶቼ ላይ ይገለጽ ዘንድ በኢየሱስም ጸለይን ጸለይን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእምነት መቀበል ይሆንላቸው ዘንድ በእምነት ጌታ ሆይ መግባትን አግኝተናል ተብሎ እንደተጻፈው እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእምነት ጌታ እግዚአብሔር ሆይ መውረስ ይሆንልን ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። የጻድቅ እነሆ ጌታ ሆይ ብርታት ከውስጡ ነው ያለውና የጻድቅ ጌታ እግዚአብሔር ሆይ ዕውቀትና መገለጥ ኃይል ጌታ ሆይ ከውስጡ ካለው ይቀዳል ተብሎ እንደተጻፈ እግዚአብሔር ሆይ በክርስቶስ ኢየሱስ የተገኘውን ማንነት ጌታ ሆይ በኢየሱስ ክርስቶስ ስም ትገልጽ ዘንድ ጸልያለሁ። አቤቱ ጌታ እግዚአብሔር ሆይ የክብር ተስፋችንን ክርስቶስ ኢየሱስ እንዳሳየው ዘንድ
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ እድም ባሪያህን ጌታ ሆይ እንዳሸንዳ እቃ አርገት ተጠቀምብኝ ዘንድ እግዚአብሔር ሆይ ጸጋ ላይ ጸጋ ጌታ ሆይ ተሰጠኝ ዘንድ ጸልያለሁ። ስለ መልካምነት፣ ስለ ጸጋ፣ ስለ ክብር ጌታ ሆይ ክብር ሁሉ ለአንተ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ስም የተባረከ የተመሰገነ ይሁን። ባለፈው ሳምንት የቀጠልነውን ቃል እናያለን። ሮሜ ምዕራፍ 1 ከቁጥር 16 ከ17 ያለውን ከእኛ ጋር አብራችሁ ለመከታተል ላላችሁ ቅዱሳን ወንድሞቼና እህቶቼ እንደዚሁም አባቶቼና እናቶቼ ከኛ ጋር ስላላችሁ እግዚአብሔርን እናመሰግናለን። እንግዲህ እንደምታውቁት ይሄ መልእክት ለብዙዎች ይደርስ ዘንድ ሼር በማድረግ ከኛ ጋር አብራችሁ እንድትሆኑ ደስ ይለናል፣ እንጋብዛችኋለን። ይሄ የእግዚአብሔርን ቃል ከእናንተ ጋር መናገር እንድንችል ምሕረቱን ቸርነቱን አብስቶልናል። የእግዚአብሔር ቃል ኃያል ነው። የእግዚአብሔር ቃል ብርቱ ነው። የእግዚአብሔር ቃል እንደ ሊባኖስ ዛፍ ነው ይላል መጽሐፍ ቅዱስ። የእግዚአብሔር ቃል ስር እንደሚሰድ እነሆ በውሃ ዳር እንዳለች ተክል ነው፣ ሁል ጊዜ ፍሬ የሚያፈራ ነው። ይህም የእግዚአብሔር ቃል የሆነው ክርስቶስ ኢየሱስ በእኛ ውስጥ መኖሩ ድንቅ ነገር ነው። ጌታ የተመሰገነ ይሁን። ወንጌላችን ተአምራትን ይሰራል። ወንጌላችን ተአምራትን ይሰራል። የእግዚአብሔር ስም የተመሰገነ ይሁን። ዛሬ በህሊና ክስ ያላችሁ፣ ዛሬ በበሽታ ያላችሁ፣ ዛሬ በትዳራችሁ ችግር ያለባችሁ ይህ የእግዚአብሔር ቃል በሕይወታችሁ በሚገባበት ጊዜ ድንቅና ተአምራትን ይሰጣል። ሐዋርያው ጳውሎስ ከሚናገረው ቃል ልጀምርና ይሄ ቃል ሁሌም ስለምወደው ከእናንተ ጋር አብሬ መጀመሪያ ላይ ቃሉን ባካፈለው ደስ ይለኛል። ጌታ የተመሰገነ ይሁን። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ እንደዚህ የሚል ቃል አለ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር እግዚአብሔር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውን ነገር እነሆ ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆንልን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ይሆንልን ዘንድ ይላል ሐዋርያው ጳውሎስ። ከዛ በኋላ የሆናችሁ ብሎ ይናገረዋል። ግሩም ቃል፣ ግሩም ቃል። የእግዚአብሔር ስም የተመሰገነ ይሁን። የምንመካበት የምንደፍርበት ኃይል የሚሆነን ወንድሞቼና እህቶቼ በዓለም ላይ ያለው ፍልስፍና አይደለም። ብዙ አማካሪዎች አሉ በጥበብ የሚያማክሩ ስለ ትዳር፣ ብዙ አማካሪዎች አሉ ስለ በሽታ በብዙ ሕክምና የሚሰጡ ብዙ እነሆ ጠቢባኖች አሉ ለዓለም ሰላም ለመፍጠር ብዙ መንገድ የሚጥሩ ወንድሞቼና እህቶቼ። ይሄ ግን ወንድሞቼ መጽሐፍ ቅዱስ የሚናገረው የእግዚአብሔር ወንጌል የሆነው ኢየሱስ ክርስቶስ እነሆ መሆንን ሰጠን፣ የምንሆንበትንም መንገድ በዛው ላይ አሳየን። የእግዚአብሔር ቃል ይሄንን ነው የሚናገረው። ዓለም ወገኖች ሆይ እያረጀች ስትመጣ፣ ዓለም ወገኖች ሆይ ግራ እየተጋባች ስትመጣ እግዚአብሔር የሚሆን ነገር አለ፣ የተደረገ ነገር አለ፣ የምትሆኑት ነገር አለ፣ እኔ እየሰራው ነኝ ያለሁት ይላል። እግዚአብሔር ስሙ የተመሰገነ ይሁን። የቃሉ ብርሃን ይህንን ነው የሚናገረው። ስለዚህም እንመካለን ይላል ሐዋርያው። ድንቅ የሆነ ቃል ነው። ጌታ የተባረከና የተመሰገነ ይሁን። ሮሜ ምዕራፍ 5 ቁጥር 4 ላይ እንደዚህ የሚል ቃል አለ። ሐዋርያው ጳውሎስ እንደዚሁ በተመሳሳይ ስለዚህ የእግዚአብሔር ክብርና መመካት ሲናገር
ይህ ብቻ አይደለም፣ ነገር ግን መከራ ትግስትን እንዲያደርግ፣ ትግስትን ፈተናን፣ ፈተናም ተስፋ እንዲያደርግ ይያወቀን በመከራችን ደግሞ እንመካለን ይላል። በእግዚአብሔርም ክብር ተስፋ እንመካለን የሚል የመጀመሪያው ቃል እንመልከተው። እንግዲህ በእምነት ከጸደቀን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። የእግዚአብሔር ስም የተመሰገነ ይሁን። ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔርም ክብር ተስፋ እንመካለን ይላል። ሐዋርያው ለቆሮንቶስ እዚሁ ላይ እንደሚናገረው ሐዋርያው ለጳውሎስ ሐዋርያ ጳውሎስ ለሮሜ ሰዎችም አሁንም አናፍርም፣ በወንጌል አናፍርም። ወንጌላችን እነሆ የምንመካበት ወንጌል የሰውን ባህሪ ማንነት እነሆ የሚለውጥ ነው። ስለዚህ ተስፋ እግዚአብሔር በክርስቶስ ኢየሱስ ስለሰጠን ሕያው ተስፋ አናፍርም። ይህም ተስፋ ክርስቶስ ኢየሱስ በልባችሁ የክብር ተስፋ የሆነው ክርስቶስ ኢየሱስ በልባችን መኖሩ ነው። የቆሮንቶስ ሰዎች ወገኖች ሆይ ብዙ ሊመኩበት የሚችሉበት ነገር ነበራቸው። ነገር ግን እኛ የምንመካበት የዓለም ጥበብ አይደለችም ይላቸዋል። የዓለም ክብር አይደለም ይላል። የዓለም ኃያልነት አይደለም፣ የምንመካው በእግዚአብሔር ነው ብሎ ይናገራል። ይህንን ቃል ሐዋርያው ጳውሎስ ከጽድቅ ጋር አብሮ ያያይዘዋል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንደዚህ የሚል ቃል አለ። አስገራሚ ቃል፣ የጽድቅ አገልግሎት በክብር አብዝቶ ይበልጣል ይላቸዋል። የጽድቅ አገልግሎት በክብር አብዝቶ ይበልጣል። ይህ የእግዚአብሔር ክብር ወገኖች ሆይ በእግዚአብሔር ጽድቅ ክርስቶስ ኢየሱስ ጽድቃችን በመሆኑ ምክንያት የመጣ እነሆ ኪዳንና አገልግሎት እንደሆነ የእግዚአብሔር ክብር ደግሞ ወገኖች ሆይ በዚህ መንገድ እንደተገለጠ ከተናገረ በኋላ ሐዋርያው ጳውሎስ እንደዚህ ይላል፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ከጽድቁ ከክርስቶስ ጽድቅ የተነሳ ክርስቶስ ኢየሱስ ጽድቃችን ስለሆነ የጽድቁ ኪዳን በአዲስ ኪዳን እነሆ ስለኖርን በዚህ ምክንያት ወገኖች ሆይ ክርስቶስ ኢየሱስ ደግሞ አሁን ቅድስናችን ነው እያለ ይናገራል። ስሙ የተመሰገነ ይሁን። ምን ማለቱ ነው? አሁን እንደ ሙሴ አይነት ሕይወት የለንም። አሁን ወገኖች ሆይ መጋረጃው ሁሉ ተነስቷል። በእግዚአብሔር ፊት እነሆ ጻድቅ ተብለን ቆመን የእግዚአብሔርን ክብር ለመውረስ እነሆ ብቁ አድርጎናልና አሁን በዛ ክብር ለመመላለስ እንችላለን። ከክብር ወደ ክብር እንለወጣለን። ሳንቲፊኬሽን የሚለውን ሐሳብ ይናገራል። ይህ የሚሆነው ግን ወንድሞቼና እህቶቼ እግዚአብሔር የሚፈልገውን ሕይወት ሲናገር ሐዋርያ ጳውሎስ ወደ መጨረሻው አንደኛ ቆሮንቶስ ምዕራፍ 13 ላይ ሲመጣ እነሆ ብዙ ድርጊቶችን ታደርጉ ይሆንን ይላቸዋል። እነዚህ ድርጊቶች እነሆ ክርስቶስ ኢየሱስ ጽድቃችሁ፣ ክርስቶስ ኢየሱስ ቅድስናችሁ፣ ወይስ ክርስቶስ ኢየሱስ መቤዘቻችሁና ጥበባችሁ ሆኖ ከበጎ ሕሊና ከነጻ አእምሮ ከታደሰ ሕይወት የምትሰሩ ሥራ ነው ወይ ወይስ አይደለም? እንደዛ ከሆነ ግን ከንቱ ነው ይላቸዋል። አንደኛ ቆሮንቶስን እንዲሁ ሐሳቡን ከዚህ ጋር ስለመጣልኝ ይህንን ሐሳብ አይተን ወደሚቀጥለው ሐሳብ እንሄዳለን። ጌታ የተመሰገነ ይሁን። ወደ ዋናው ሐሳብ እንገባለን። እንደዚህ ይላቸዋል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ነኝ፣ ወይም እንደሚሸዋሸው ጸናጽል ሆኛለሁ። ትንቢትን ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፈል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም እያለ ነው የሚነግራቸው። የእግዚአብሔርን ልብ ነበር የሚያሳያቸው። አያችሁ፣ የምታደርጉትን ነገር ሁሉ ተመክታችሁ የምትሄዱበት ምንድን ነው? የእናንተ ሞቲቭ ምንድን ነው? ከበስተጀርባው የሚነዳችሁ ምንድን ነው? የቆማችሁበት ነገር ምንድን ነው? በእግዚአብሔር ጸጋ ነው ወይ የቆማችሁት? በእግዚአብሔር ክብር ነው ወይ የቆማችሁት? ክርስቶስ ኢየሱስ ጽድቃችሁ ሆኖ ነው ወይ የቆማችሁት? እንደ ክርስቶስ ኢየሱስ ቅድስናችሁ ሆኖ ነው ወይ የቆማችሁት? ከዛ መነጽር ጥበባችሁ ሆኖ ነው ወይ የቆማችሁት? አያችሁ፣
ብዙ ሰዎች ለድሆችም ይመግባሉ። ነገር ግን በእግዚአብሔር ጥበብ፣ በእግዚአብሔር ዕውቀት፣ በእግዚአብሔር ማንነት በክርስቶስ ማለት ነው ይሄንን ካደረጋችሁ ፍሬ አላችሁ እያለ ነው የሚናገረው። ወንጌል እነሆ አላፍርም የሚለው ሐሳብ ጋር ስለመጣልኝ ነው። ጌታ የተባረከና የተመሰገነ ይሁን። የሮሜ ምዕራፍ 1 ከቁጥር 16 እስከ 17 ያለውን ሐሳብ ከእናንተ ጋር ዛሬ እንቀጥላለሁ። አንዳንድ ሰዎች ይህንን መልእክት ሮሜን ከማጥናታችሁ በፊት ይህንን ጥቅስ አንብቡ ብለው ይናገራሉ። ለምን? በዚህ ጥቅስ መነጽር ካየነው ሌሎቹ ነገሮች ብርሃን ሆነው ይታዩናል ማለት ነው። የሚገርማችሁ ነገር ትልልቅ የእግዚአብሔር ሰዎች የተባሉ ለአምስት ወር ለስድስት ወር በዚህ ጥቅስ ዙሪያ ላይ ብቻ ሲያጠኑበት ሲያስተምሩበት ይገኛሉ። ታላላቅ የተባሉ የእግዚአብሔር ሰዎች መጽሐፉን የጻፉትም ይሄንን ጥቅስ ብዙ ጊዜ በጣም ብዙ ጊዜ ቆይተውበታል። እኛ እንኳን ይህንን አናደርግም። ነገር ግን ኦዲየንሳችን ደግሞ ብዙ አይነት ሰዎች ስላሉ ያንን ቀለል ባለ መልክ ለማየት እንሞክራለን። መጽሐፉ በርከት ያሉ ሀሳቦችን ይዟል። ከዛ ጋር አብሮ የሚሄዱ ነገሮችን እንግዲህ አንዳንድ ሀሳቦችን እንመለከታለን። ሐዋርያ ጳውሎስ በሮሜ ምዕራፍ 1 ቁጥር 16-17 ያለውን በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። ሁል ጊዜ ማለቱ ነው ሐዋርያው ጳውሎስ፣ ዘወትር የእግዚአብሔር ክብር በጽድቅ በእግዚአብሔር ጽድቅ ምክንያት እነሆ በእምነት በኩል ይገለጣል። ይህ እምነት ደግሞ ሕያው እምነት ነው። ከአንድ እምነት ወደ ሌላ እምነት የሚለው አነጋገር በእነሆ ሕያው በሆነ እምነት ውስጥ መኖራችንን የሚያሳይ ነው። ሕያው የሆነ እምነት አለን። ሕያው የሆነ ሕይወት አለን። ሕያው የሆነ እድገት አለን። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ሳንቲፊኬሽን የሚለውን መዳን የሚለውን ቃል በኋላ ላይ እንመጣበታለን። ከዚህ እንሆ ድነናል፣ አሁን እየዳንን ያለ ነው፣ መጨረሻ ላይ ደግሞ በሙሉ ክብሩ ስንሆን ደግሞ እንድናለን የሚለውንም ሀሳብ የያዘ ነው። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ማዳን ወገኖችን፣ የእግዚአብሔር ጸጋ፣ የእግዚአብሔር እነሆ ኃይል ወገኖች ሆይ ለማዳን እንደተሰጠን ዘወትር የእግዚአብሔርን ኃይል ተጠቅመን ይህ የእግዚአብሔር ኃይል የሆነው የእግዚአብሔር ጽድቅ መገለጥ ምክንያት የሆነውን ነገር እዚህ ላይ ሐዋርያው ጳውሎስ ይናገረዋል። በብሉይ ኪዳን ላይ መጽሐፍ ቅዱስ ሰቆቃዊ ኤርምያስ ላይ አስገራሚ የሆነ ቃል አለ። ያንን ሐሳብ እስቲ ከእናንተ ጋር አብረን እንመልከተው። ጌታ የተባረከ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህም አዲስ ነው የሚል ሐሳብ አለ። አያችሁ፣ ሃይማኖት ብዙ ጊዜ የሚያስተምረን ነገር አለ። ጠዋት ስንነሳ ሁላችንም ፈጣሪ እግዚአብሔርን ስለምናምን እግዚአብሔር ሆይ ምሕረትን አብዛልን፣ እግዚአብሔር ሆይ ቸርነትህን አብዛልን ብለን እንናገራለን። ሃይማኖት ወገኖች ሆይ ያንን ቢናገርም፣ ነገር ግን ቀኑን ሁሉ ወገኖች ሆይ አንገታችንን ደፍተን በማፈር እንድንመላለስ ነው የሚያደርገን። ነገር ግን እምነት በሚመጣበት ጊዜ ያንን ምሕረት ወገኖች ሆይ በሕይወታችን ላይ እየተለማመድን በክርስቶስ ኢየሱስ ቀና ብለን መመላለስ እንጀምራለን። ከኩነኔ ነፃ የወጣ ሕይወት ኖሮን ከክርስቶስ ኢየሱስ ጋር በመጣበቅ ወገኖች ሆይ የእግዚአብሔርን ያንን ማለዳ ማለዳ የሆነውን ምሕረቱን፣ ፍቅሩን፣ እነሆ ጽድቁንና ጸጋውን ወገኖች ሆይ መሸከም እና በዛ መመላለስ እንጀምራለን ማለት ነው። ሐዋርያው ጳውሎስ እነው ስለ ሃይማኖት ሲናገር በሃይማኖት የነበሩ አይሁዶች አፈሩ፣ ያፍሩ ነበረ። ፈሪሳውያን፣ ሰዱቃውያን፣ ምሁራኖች የተባሉ ወገኖች ሆይ አንገታቸውን ደፋ አድርገው ነበር የሚመላለሱት። ነገር ግን ሐዋርያው ጳውሎስ እኛ በወንጌል አናፍርም ይላል። አላፍርም፣ በምንም አይነት መንገድ አላፍርም፣ ምክንያቱም ወንጌል እነሆ ምግባችን ነው ብሎ ነው የሚናገረው። ምግብ ነው። ጠዋት ስንነሳ፣ ቀን ስንራመድ፣ ማታ ስንተኛ የምንሄድበት ሕይወት ነው።
አያችሁ ለብዙ ሰዎች ክርስትና ዳገት ይሆንባቸዋል። ነገሮች ይወስዳቸዋል። ችግሮች በግራና በቀኝ ይወስዳቸዋል። ጻድቅ እንዳንበሳ እነሆ ሙሉ ቀን እንደሚያበራ ብርሃን እያበራ የሚመጣበት ምክንያት በጠዋት ሲነሳ የእግዚአብሔርን ምህረት ይወስዳል። በጠዋት ሲነሳ የእግዚአብሔርን ጽድቅ ይወስዳል። በጠዋት ሲነሳ የእግዚአብሔርን ቅድስናና የእግዚአብሔርን ማንነት በክርስቶስ የተሰጠውን ማንነት ይወስዳል። የብሉይ ኪዳኑ ሰዎች የተገለጠላቸው ያቺ ጥቂት ነገሮች ነበሩ። እርግጥ ብዙ ትምህርቶች አሉ። ሐዋርያው ጳውሎስ ግን ወደዚህ መገለጥ በሚመጣበት ጊዜ አሃለ እኔ ጧትና ማታ ቀንና ሌሊት እንዲገፋኝ የሚያደርገኝ እንድነዳ የሚያደርገኝ እነሆ ራስ ሆኜ እንዲሄድ አንገቴን ቀና አድርጌ እንዲሄድ የሚያደርገኝ ወንጌል ነው አላቸው። ስሙ የተመሰገነ ነው። ይሄም ወንጌል ደግሞ ክርስቶስ ኢየሱስ ጽድቃችሁ ነው የሚለው ነው። ሮሜ ላይ እዚህ ላይ የምናጠነው አንደኛ ቆሮንቶስ ላይ ግን አምስቱንም ሐሳቦች ናቸው የሚናገረው። ክርስቶስ ኢየሱስ ጥበባችሁ ነው ይላችኋል። ክርስቶስ ኢየሱስ ጽድቃችሁ ነው ይላችኋል። ክርስቶስ ኢየሱስ ቅድስናችሁ ነው ይላችኋል። ክርስቶስ ኢየሱስ መቤዛታችሁ ነውና ኃይላችሁ ነው ይላችኋል። ስሙ የተባረከና የተመሰገነ ነው። ማለዳ ማለዳ ወንድሞቼና እህቶቼ ከእግዚአብሔር ዘንድ የተሰጠን ይሄ ነው። ክርስቶስ ኢየሱስ ተሰጥቶናል። ይሄ ማለት ሲገባን ወንድሞቼና እህቶቼ ማለዳ ማለዳ እያልን ስንነሳ የእግዚአብሔርን ጽድቅ መልበስ እንጀምራለን። ጠዋት ስንነሳ የእግዚአብሔር ጽድቅ ዓይናችን ላይ ይሆናል፣ ልባችን ላይ ይበራል። የእግዚአብሔር ጽድቅ እነሆ ልኩ የት ጋር እንደሆነ ማወቅ እንጀምራለን። በዛ ሕይወት ውስጥ ለመሄድ እነሆ ክርስቶስ ኢየሱስ ምንጫችን ሆነ ማለት ነው። ያንን ጽድቅ የምናንጸባርቅበት እነሆ ምንጭ ውሃ፣ የሚቀዳ ውሃ ሆነ ማለት ነው። ያም ጽድቅ ክርስቶስ ኢየሱስ ጽድቃችን ሆኖ በውስጣችን መኖሩ ነው። ስሙ የተመሰገነ ይሁን። ሐዋርያው ጳውሎስ ይሄንን ነው የሚናገረው። ውስጣዊ ሰውነታችን ሁል ጊዜ እየበለጸገ ይመጣል ማለት ነው። የክርስቶስ ኢየሱስ ጽድቅ ሲገለጥልን አብዬ ሆይ እንለዋለን። አብዬ ሆይ ዛሬ እኮ በአንተ ጽድቅ ነው የምመላለሰው እለዋለሁ። በአንተ ቅድስና ነው የምመላለሰው እለዋለሁ። አያችሁ፣ ቅድስናው እየገዛኝ በቅድስናው ክብር ውስጥ እየገባው እሄዳለሁ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። በብሉይ ኪዳን ላይ ይህ ምህረት የሚለው ቃል ወንድሞቼና እህቶቼ ቻዴስ የሚል ነው። ቻሲድ የሚል የግሪከኛና የዕብራይስጡን ቃል በምናጠናበት ጊዜ ምህረት የሚለው ቃል ጸጋ ከሚለው ጋር አብሮ ያያይዘዋል። የጌታ ስም የተመሰገነ ይሁን። ይህ ወገኖች ወይ የምህረት ኪዳን፣ ይህ የጸጋ ኪዳን። ሐዋርያው ጳውሎስ ደግሞ መጥቶ እዚህ ላይ የጽድቅ ኪዳን ብሎ በሁለተኛ ቆሮንቶስ ቅድም እንዳየ ነው ቁጥር 9 ላይ እንደተመለከት ነው። ይህን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንደተመለከት ነው። ይህ ወገኖች ሆይ ኪዳን፣ ወንድሞቼና እህቶቼ የእግዚአብሔር ጽድቅ የተገለጠበት መንገድ እንደሆነ ያሳየናል። የጌታ ስም የተመሰገነ ይሁን። አንድ ጥቅስ ከብሉይ ኪዳን ላሳያችሁ። ስለዚህ እነሆ ድንቅ ስለሆነው ኪዳኑ እግዚአብሔር ስለሰጠው ምህረት ኪዳን ስለ ጸጋው ወንድሞቼና እህቶቼ ስለሰጠው ስጦታ ስለ ጽድቅ ስጦታ ወንድሞቼና እህቶቼ ኢሳይያስ ምዕራፍ 54ን አብረን እንመልከት። ደስ የሚል ቃል አለ። ኢሳይያስ ምዕራፍ 54 እንደዚህ ይላል። ቁጥር 8 ጀምሮ እንደዚህ ይላል። ጥቂት ጊዜ ተውሁሽ፣ በታላቅ ምህረት አስብሻለሁ። በጥቂት ቁጣ ለቅስፈት ዓይን ፊቴን ከአንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር ይላል። ይሄንን ቃል በምናጠናበት ጊዜ እግዚአብሔር ለእስራኤል ምንድን ነው የሚላት? አሁን እንግዲህ ልትነሺ የምትችይበት ዛሬ በዚች ቀን ነው። ከማቅሽ ወጥተሽ የእግዚአብሔርን ክብር እነሆ ልትለማመጂ የምትችይበትን
እነሆ ኪዳኔን አሳይሻለሁ ነው የሚላት። በዘላለም ምህረት እነሆ እምርሻለሁ፣ በዘላለም ቸርነት ብሎ ይናገረዋል። ያ ቃል በምናጠናበት ጊዜ በእግዚአብሔር ስጦታ፣ በእግዚአብሔር መልካምነት፣ በእግዚአብሔር ሞገስ ወገኖች ሆይ ባለው ኪዳን ውስጥ እነሆ እምርሽና እንደገና ትታነጫለሽ፣ ኃይል ይሆንልሻል እያለ ነው የሚናገረው። አለፍ ብሎ እንደዚህ ይላል። ከዛ በኋላ ምሳሌ ይሰጣል። እኔ እንደ ኖህ ውሃ ነው፣ የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳዘልፍሽም እያለው ተራሮች ይፈልሳሉ፣ ኮረብቶች ይወገዳሉ፣ ቸርነቴ ግን ከአንቺ አይወገድም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር ይላል። አሁን እዚህ ቦታ ላይ ደግሞ ምንድን ነው የምናየው? እግዚአብሔር እነሆ በምህረቱ ምክንያት በሞገሱና በጸጋው ምክንያት ወንድሞችና እህቶች ከእርሷ ጋር ሰላምን ሲፈጥርና የሰላምን ኪዳን ሲያደርግ ነው የምንመለከተው። ጽድቅ ወንድሞችና እህቶች ይህንን ነው ያደረገው። እምነት ወንድሞችና እህቶቼ ይህንን ነው ያደረገው። እግዚአብሔር ወንድሞችና እህቶቼ የጽድቅ ልጆች እንድንሆን፣ የሰላም ልጆች እንድንሆን ከእግዚአብሔር ጋር እነሆ ሰላም እንዲኖረን ሮሜ ምዕራፍ 5 ላይ ሰላምን እንያዝ ብሎ እንደተናገረው ወይ ደግሞ በሰላም እንኖር ብሎ እንደተናገረው በሰላም እነሆ ሕይወት እንመላለስ ብሎ እንደተናገረው ያ የጽድቅ ነገር ወንድሞች ሆይ እግዚአብሔር ክርስቶስን ጽድቃችን በማድረጉ መንገድ ምክንያት የመጣ እንደሆነ የሚያሳይ ቃል ነው። ከዛ በኋላ መጨረሻ ላይ አስገራሚ ቃል አለ። አንቺ የተቸገርሽ በአውሎ ነፋስ የተናወሽ ያልተጽናናሽ፣ እንሆ ድንጋዮችሽን ሸላልም የገነባለሁ፣ በሰንፔርም መሰረትሻለሁ። ከዛ በኋላ መጨረሻ 13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል፣ የልጆችሽም ሰላም ብዙ ይሆናል፣ በጽድቅ ትታነጫለሽ ይላታል። በጽድቅ እዩት፣ እዛ ጋር በጽድቅ ትታነጫለሽ ይላታል። ምንድን ነው እያለ ያለው? እንግዲያውስ ምህረት ከጽድቅ ጋር አብሮ የሚገናኝ ከጸጋ ጋር አብሮ የሚገናኝ ነገር እንደሆነ እዚህ ቦታ ላይ ልናይ እንችላለን። አስገራሚ ነው። በዚህም ምክንያት የእግዚአብሔር ጽድቅ በእሷ ላይ ስለተገለጠ የእግዚአብሔር የጽድቁ ኃይል በየቀኑ ስለሚመራት የእግዚአብሔር ነገር በወገኖች ሆይ ኪዳኑ ወንድሞች ሆይ የጽድቁ ኪዳን በእሷ ሕይወት ውስጥ እነሆ ስለሆነ በዚህ ሰላም ልትመላለሽ ትችያለሽ። ስለሆነም ይላታል እንግዲህ ፈተናዎች ቢመጡብሽ ይላታል እዚህ ላይ በአንቺ ላይ የሚሰራ መሳሪያ አይከናወንም፣ በፍርድም በሚነሳብሽ ሁሉ ላይ ትፈርጅባቸዋለሽ። የእግዚአብሔር ባሪያዎች ጽድቅ ይህ ነው፣ ጽድቃቸው ከእኔ ዘንድ ነው ይላል እግዚአብሔር። ስሙ የተባረከና የተመሰገነ። በሲና ተራራ እግዚአብሔር ይህንን ያደረገው፣ እነሆ እግዚአብሔር ከሙሴ ጋር መጣና ምን አደረገ ብላችሁ ብትጠይቁኝ እኔ የምምረውን እስከ ሺ ትውልድ ድረስ እምረዋለሁ አለ። ይሄ ነበር ለሙሴ የበራለት። ኢሳይያስ ወገኖች ወይ ደግሞ አስገራሚ መገለጦች እየበዙ ሲመጡ ከጊዜ ወደ ጊዜ እግዚአብሔር መገለጥ እየበራ ሲመጣ የእግዚአብሔር ጽድቅ እንሆ በእግዚአብሔር ጽድቅ ስትታነጽ የእግዚአብሔር ምህረት ማለዳ ማለዳ ለእሱ አዲስ ሆኖ ትወስደዋለች ማለት ነው። ስለዚህ ከሳሾቿን በሙሉ ትላለች። ምን ትላለች? ይህች ሴት አይደለም እነሆ ባሌ እግዚአብሔር ነው ትለዋለች። እኔ ሙሽራ ነኝ፣ የጽድቄ ልብስ እነሆ ተጎናጽፍ ያለው፣ እነሆ በጽድቅ ተታንጫለሁ፣ በጽድቅ እመላለሳለሁ ትላለች። ጉልበት የሆነላት የእግዚአብሔር ሥራ ስለሆነ ሙሴ በዛ ተራራ ላይ እንዳየው መጽሐፍ ቅዱሳችን ደግሞ እኔና እናንተ ባለፈው ሳምንት በጽዮን ተራራ ውስጥ ደርሰናል። ስሙ የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱሳችን እናመሰግነዋለን። ለምን? እግዚአብሔር ወገኖች ሆይ ወደዚህ የጽድቅ ኪዳን ውስጥ ስላስገባን ጻድቅ በእምነት በሕይወት ይኖራል። ለምን? ጽድቅ እነሆ ስለተገለጠ። የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ ኢየሱስ ጽድቃችን ስለሆነ የጌታ ስም የተባረከ የተመሰገነ ይሁን። ሮሜ ምዕራፍ 15ን እስቲ እዚሁ ላይ አብረን እንመልከት። ከዚህ ጋር አብሮ የሚሄድ ሐሳብ አለ፣ አስገራሚ የሆነ ቃል።
ሮሜ ምዕራፍ 15 ቁጥር 8 ላይ እንደዚህ የሚል ቃል አለ። ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ ይላል። ደግሞም ስለዚህ በአሕዛብ መካከል አመሰግናለሁ፣ እነሆ ስለ ስምህም ዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩ ዘንድ ክርስቶስ ስለ እግዚአብሔር እውነት የመገረዝ አገልጋይ ሆኗል ይላል። ምን እያለ ነው እዛ ቦታ ላይ? እግዚአብሔርን እንሆ ያከብሩ ዘንድ፣ በአሕዛብ መካከል የእግዚአብሔርን ስም ያነሱ ዘንድ፣ የጽድቁን ስም ያነሱ ዘንድ ማለት ነው። ምን ሆነ? እነዚህ ሰዎች ወገኖች ሆይ ማለዳ ማለዳ የእግዚአብሔርን ጽድቅ ይዘው በእግዚአብሔር ጽድቅ ተጎናጽፈው የእግዚአብሔርን ስም ወገኖች ሆይ ያውጃሉ። ወንጌልን ወንድሞችና እህቶች ያውጃሉ። የጌታ ስም የተባረከ ይሁን። መዝሙር 31 ላይ አስገራሚ ቃል አለ። ይህንን ቃል አብረን እስቲ እንመልከተው። መዝሙር 31 ላይ እንደዚህ የሚል ቃል አለ። አቤቱ አንተን ታመንኩ ለዘላለም አልፈር አለ። በጽድቅህም አድረኝ አድነኝ ይለዋል። በጽድቅህም አድነኝ። አያችሁ፣ ያ ጽድቅ የሆነው ክርስቶስ ኢየሱስ ሲመጣ ዳንን። እየዳንን ነው እንደገና ደግሞ እንድናለን። ምክንያቱም ጽድቅ እነሆ በጽድቁ ላይ ቆመናልና የእግዚአብሔር ስም የተመሰገነ ይሁን። ይህ ጸጋ ወገኖቾ የእግዚአብሔር ኃይል ሆነልን። የጌታ ስም የተመሰገነ ይሁን። እዛው ላይ ሰቆቃው ኤርምያስ ላይ ታማኝነትህም ይለዋል። ማለዳ ማለዳ አዲስ ነው ካለ በኋላ ታማኝነትህም ደግሞ ብዙ ነው ይለዋል። ጌታ የተባረከ። ታማኝነትህ፣ የእግዚአብሔር ታማኝነት ወገኖች ሆይ የእግዚአብሔርን ጽድቅ በማቆም ላይ፣ የእግዚአብሔርን ቅድስና በማቆም ላይ የተገለጠ ነገር እንደሆነ ማወቅ ይገባናል። ይሄ ነው ወንጌል የሚነግረን። ኢሳይያስ መጣና እነሆ ምስክርነታችንን ማን አመነ? የእግዚአብሔርስ ክብር እንደተገለጠ ማን አመነ ብሎ ይናገራል። እነሆ ጽድቁን አሳየን ብሎ ደግሞ እዛው ላይ ይናገራል። እግዚአብሔር ወንድሞቼና እህቶቼ ታማኝ ነው በምንልበት ጊዜ እግዚአብሔር የሰውን ልጆች እነሆ ጻድቅ አድርጎ መቁጠሩ የእሱን ታማኝነት የሚገልጽ ቃል ነው። ይሄ በጣም ሰፊና ልባችንን ወገኖች ሆይ እንደ አለት የሚያቆመን ነገር ነው። ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ እነሆ ምሳሌ ሲሰጥ እነሆ በአለት ላይ የተቀመጠውና በአሸዋ ላይ የተቀመጠ ይለዋል። አያችሁ፣ በጽድቅ ትታነጫለች ሲላት አለቱ ወገኖች ሆይ ክርስቶስ ኢየሱስ ጽድቃችን መሆኑ ነው። ስሙ የተመሰገነ ይሁን። ያ ጽድቅ ወገኖች ሆይ ያ አለት ምንድን ነው ብለን በምንልበት ጊዜ፣ ወደ ሕይወታችን በምናመጣበት ጊዜ ክርስቶስ ኢየሱስ ጽድቄ ነው፣ ክርስቶስ ኢየሱስ ቅድስናዬ ነው፣ ክርስቶስ ኢየሱስ ወገኖች ሆይ ጥበቤና መቤዠቴ ነው የሚለው ሐሳብ በምናይበት ጊዜ በእርግጥ ወገኖች ሆይ የእግዚአብሔርን ኃይል መለማመድ እንጀምራለን። በእግዚአብሔር ክብር ውስጥ መግባት እንችላለን። ጽድቁ የእግዚአብሔር ክብር ነውና ስሙ የተባረከና የተመሰገነ ይሁን። ሦስት ሐሳቦችን እንመልከት እዚህ ቦታ ላይ። ሶስት ሐሳቦችን ማየት እንችላለን ስለ እግዚአብሔር ታማኝነት። እግዚአብሔር ወንድሞቼና እህቶቼ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ማለዳ ማለዳ የእግዚአብሔር ጽድቅ ለእኛ ነው። ስለዚህ ነው መዳናችንን መዳን የሆነበት ምክንያት እግዚአብሔር ወገኖች ሆይ ጻድቃን አድርጎ ስለቆጠረን ከሥራችን ሳይሆን ከክርስቶስ ኢየሱስ ሥራ የመጣ ማንነት ስለሆነ ነው። ስሙ የተመሰገነ ይሁን። የኔና የእናንተ ማንነት ይሄ ነው። ማንነት ስንል እግዚአብሔር በፍትሐዊ ብሔር ችሎቱ ላይ እናንተ እንደዚህ ናችሁ ብሎ የተመለከተን እይታ ማለት ነው። ስሙ የተመሰገነ ይሁን። ስለ ጽድቅ መጽሐፍ ቅዱሳችን ሶስት ሮሜ ላይ ሶስት ሐሳቦች አሉ። አንደኛው እግዚአብሔር ራሱ ጻድቅ ነው የሚል ሐሳብ አለ። ሮሜ ምዕራፍ 3 ከቁጥር 3 እስከ 5 ያለውን ሐሳብ አብረን እንመልከተው። አስገራሚ ቃል አለ፣ እንደዚህ የሚል ቃል አለ። ምን ይላል? እንግዲህ ከአንድ ጀምሮ ባነበው ሐሳቡን የበለጠ ለማወቅ ይቻላል። እንግዲህ የአይሁድ ብልጫ ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸዋል። ታዲያ ምንድን ነው?
የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይላል። በቃል ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ተረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ነው ይልና፣ ነገር ግን አመጻችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ብሎ ክርክሩ ይመጣል። ወደዛ ሐሳብ አንገባም። ምንድን ነው እዚህ ቦታ ላይ እያለ ያለው? እግዚአብሔር ጻድቅ ነው፣ ጽድቅንም በማቆሙ ታማኝ ነው የሚለው። እግዚአብሔር መሐሪ ነው። በሌላ አነጋገር ምሕረትንም በመስጠት ሁልጊዜ ማለዳ ማለዳ ታማኝ ነው። እግዚአብሔር ቸር ነው። ሁልጊዜ ቸርነቱን ለመስጠት እግዚአብሔር ታማኝ ነው። የእናንተ ነገር መሆኑ አይደል፣ የእናንተ መልካም ሥራ ወይ ደግሞ በጎ ሥራ ሳይሆን እግዚአብሔር ራሱ ባህሪው ይሄ ነው እያለ ነው መጀመሪያ የሚናገረው። እንግዲያውስ ይህ ከሆነ ይሉታል አይሁዶች እዛ ላይ የሚናገረው። እንግዲያውስ ይህ ከሆነ አመፃ እናድርግን? እግዚአብሔር ሁልጊዜ እንደዚህ ነው ከሆነ ብሎ ይከራከሩታል። አይደለም ይላቸዋል። አይደለም፣ ፈጽሞ አይደለም። እንግዲያውስ ይሄንን ካወቅን፣ ጸጋውን ካወቅን፣ ጽድቁን ካወቅን፣ በጽድቁ ልክ ለመኖር ደግሞ እንዘረጋለን። ክርስቶስ ደግሞ ኃይላችን ሆነ። ቅድስናችን ሳይሆን ደግሞ ቅድስናችን ጽድቃችን ብቻ ሳይሆን ይቅርታ አድርጉልኝ፣ ቅድስናችንም ሆነ ኃይላችንና ጉልበታችን ሆነ። ስለዚህ በጽድቁ እንኑር እያለ ነው። የሚቀጥሉት ምዕራፎች ከምዕራፍ 8 በኋላ ያሉት ሀሳቦች ያንን ይመስላል፣ ያንን ይናገራል። ሮሜ እዛው ላይ ምዕራፍ 3 ቁጥር 25 ላይ እንደዚህ የሚል ቃል አለ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው የሚለው ይህ የክርስቶስን ጽድቅ የሚናገር ነው። ከዛ በኋላ የሚናገረው ግን የእግዚአብሔርን ጽድቅ ነው የሚናገረው እዚህ ላይ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። እዩት እዚህ ላይ የእግዚአብሔር ጽድቅ ያሳይ ዘንድ፣ የእግዚአብሔር የጽድቁ ልክ ያሳየን ዘንድ ነው የሚል ቃል አለ። ምዕራፍ 3 ቁጥር 25 ላይ ይህንን እናያለን። ነገር ግን ክርስቶስ ኢየሱስ ጽድቃችን የሆነበትን ደግሞ ቁጥር 24 ላይ እናያለን። እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል ይላቸዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። አሁን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ምክንያት የተገኘውን ጽድቅ ነው የሚናገረው። አሁን እኔና እናንተ የምንካፈለውን ጽድቅ ነው የሚናገረው። አሁን የምንመካበትን ጽድቅ ነው የሚናገረው። አሁን ጠዋት ጠዋት ተነስተን፣ ማለዳ ማለዳ ተነስተን፣ ቀን ቀን ተነስተን ክርስቶስ ኢየሱስ ጽድቄ ነው የሚለውን እነው መመካትና ያ ከዛ መመካት የሚመጣውን ጉልበት ነው የሚያሳየን። ከዛ ጉልበት ደግሞ የሚመጣውን የክርስትና ሕይወት መመላለስንም ደግሞ ያመለክታል። የእግዚአብሔር ስም እየተመሰገነው። ይሄንን ደግሞ በምናይበት ጊዜ ሶስተኛው ያ ሕይወት በሮሜ ምዕራፍ 8 ቁጥር 4 ላይ ይሄንን ይናገረዋል። የእግዚአብሔር ጽድቅ እንግዲህ ሲገለጥ ጻድቅ በእምነት በሕይወት ይኖራል። በሕይወት የሚለው በእግዚአብሔር የሕይወት ልክ፣ እግዚአብሔር በሰመረለት ልክና አቅምና ጉልበት ይኖራል ማለት ነው። ስሙ የተመሰገነ ይሁን። ያንን ቃል ሮሜ ምዕራፍ 8 ቁጥር 4 ላይ ሰፊ ሐሳብ አለው፣ ግን ነካ አድርገን ልናልፍ እንችላለን። እንዲህ ይላል፣ ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን ይላል፣ እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ ይላል። ምን እያለ ነው እዚህ ቦታ ላይ? ጽድቅ የሚገኝበት ሕግ ነበረ። ሕጉን ስንፈጽም በእርግጥ በጽድቅ ተመላልሰናል ብለን እንል ነበረ። ይሄን ለማድረግ ደግሞ ሥጋ አልቻለም፣ ደከመ። ስለዚህ ክርስቶስ ኢየሱስ እነሆ ምን ሆነ ይላል? በኃጢአተኛ ሥጋ ሥጋን ለብሶ መጣና ወገኖች ሆይ እነሆ ጽድቅን ፈጸመ። ያ ጽድቅ ለእኔና ለእናንተ ተቆጠረልን። በዚህም ምክንያት በመንፈስ መመላለስ እንችላለን። በመንፈስ መመላለስ ማለት ደግሞ ክርስቶስ ቅድስናችን ሆነ ማለት ነው። ስሙ የተመሰገነ ይሁን። እነሆ ክርስቶስ ቅድስናችን እንደሆነ ደግሞ ስንመላለስ፣ በዛ ሕይወት ስንመላለስ ደግሞ ክርስቶስ ኢየሱስ ቅድስናችን ሆነ ማለት ነው። እንግዲያውስ ጽድቃችን ሲሆን
ክርስቶስ ኢየሱስ እኛ የደከምንበትን እኛ ልንሰራው ያልቻልንበትን ነገር ማድረግ ቻለ። በእግዚአብሔር ፊት ጻድቃን እንድንሆን ተቆጠረን ማለት ነው። ከዛስ በኋላ ለስጋ ያልተቻለውን ክርስቶስ ኢየሱስ በእኛ ህይወት ውስጥ ተገልጦ በሞቱና በትንሣኤው ተባብረን ወንድሞቼና እህቶቼ በመንፈስ መመላለስ ሆነልን። በሕግ ያልቻልነውን ህይወት በመንፈስ በህይወት መንፈስ ሕግ መኖር ቻልን ማለት ነው። ስሙ የተባረከ ይሁን። ስለዚህ ቃል ሲናገር ሮሜ ምዕራፍ 6 ላይ አንድ አሳብ አለ። ምን ይላል እዚህ ላይ? የኃጢአት ባሪያዎች ምዕራፍ ሮሜ ምዕራፍ 6 ቁጥር 20 ላይ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ፣ እንግዲህ ዛሬ ከምትፈሩበት ነገር ያን ጊዜ ምን ፍሬ ነበራችሁ ይላቸውና፣ አሁን ግን ይላቸዋል ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ ያላችሁ መጨረሻውም የዘላለም ሕይወት ነው ካለ በኋላ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ ክርስቶስ በጌታችን የዘላለም ሕይወት ነው ይላቸዋል። ምንድን ነው የሚላቸው? ከዚህ በፊት መኖር አልቻላችሁም። ከዚህ በፊት የጽድቅን ሕይወት መኖር አልቻላችሁም። እግዚአብሔር ግን ክርስቶስ ኢየሱስን አመጣና የጽድቅን ኪዳን አጸናላችሁ። በዛ የጽድቅ ኪዳን ውስጥ ኃይልን አገኛችሁ። በዛ ኃይል መመላለስ ቻላችሁ። ፍሬ አልነበራችሁ። ምንድን ነው የሆነው? አመናችሁ። ባመናችሁ ቁጥር ፍሬ አገኛችሁ ነው የሚለው። ወዲያውኑ ክርስቶስ ኢየሱስን በምናምንበት ጊዜ፣ ክርስቶስ ኢየሱስ ጽድቃችን ነው በምንልበት ጊዜ የክርስትናን ሕይወት የምንኖርበትን ፍሬ እግዚአብሔር በውስጣችን ውስጥ አስቀመጠ። ስሙ የተባረከ ይሁን። ይሄ ነው የሚለው፣ ፍሬ አላችሁ ነው የሚለው። ነገር ግን ይላቸዋል ሐዋርያው ጳውሎስ ይህንን ፍሬ አብዙት ብሎ በሌላ በአንደኛ ተሰሎንቄ ላይ ይናገረዋል። ይህ የጽድቅ ፍሬ ደግሞ ሊበዛላችሁ ይገባል። ምክንያቱም ወገኖች ሆይ ከጽድቅ ላይ ታንጸናል። የጽድቅ ኪዳን አለን፣ በጽድቅ ነግሰናል። ሮሜ ምዕራፍ 5 ላይ ይህንን ባነበው ደስ ይለኛል። እንደዚህ የሚል ቃል አለ። በአንዱ በደል ምክንያት ይላል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋ ብዛትና የጽድቅ ስጦታ ብዛት ይላል የሚቀበሉ በሙሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላቸዋል። ምን እያላቸው ነው እዚህ ላይ? የጽድቅ ብዛት አለ፣ የጸጋ ብዛት አለ። ምን እያለ ነው? የቅድስናው ብዛት አለ፣ የጽድቁ ብዛት አለ እያላቸው ነው። ይህንን ሐሳብ ነው የሚለዋወጥ ሐሳብ ነው እዛ ላይ የምናየው። ስለዚህም ክርስቲያኖች በሕይወት ይነግሳሉ። መንገስ ማለት የክርስቶስን ሕይወት ያንጸባርቃሉ፣ ክርስቶስን ይለብሳሉ። ክርስቶስ ዓለምን አሸንፌዋለሁ ያለበትን ያንን ሕይወት ይኖራሉ ማለት ነው። ቤተ መንግሥት ይገባሉ ማለት አይደለም፣ ይኖራሉ። ክርስቶስ የኖረበትን ሕይወት ይመስላሉ ማለት ነው። ወይም ደግሞ ቱጃር ትሆናለህ የሚል ቃል አይደለም። መጽሐፍ ቅዱስ ከየት እንደሚያጋጥሙት አንዳንድ ጊዜ ግራ ይገባኛል። መጽሐፍ ቅዱሳችን ወንድሞቼና እህቶቼ ጽድቅ፣ ቅድስና፣ ቤዛነት፣ ጥበብ ክብራችንና ኃይላችን ነው። ንግስናችን ይሄ ነው የሚገልጸው። ስሙ የተባረከና የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ሰው ያልቻለውን የገዛ ክንዱን አመጣና እነሆ ጽድቁን አቆመ ይላል። ስሙ የተመሰገነ አቆመ። ስለዚህ ጽድቁ የተገለጠ ስለሆነ ዛሬ በክርስቶስ ኢየሱስ እኔና እናንተ በየደቂቃው በየሰዓቱ የእግዚአብሔርን ጽድቅ ማወጅ አለብን። ሲከሰን ጠላት እነሆ ሥጋ ደከምክ ሲለን፣ እነሆ ዓለምና እነሆ ከሳሾቻችን በግራና በቀኝ ወገኖች ሲመጡ ከውስጣችን ክርስቶስ ኢየሱስ ጽድቃችን ነው። ክርስቶስ ኢየሱስ ቅድስናችን ነው። ክርስቶስ ኢየሱስ ጥበቤ ነው ብለን ወገኖች ሆይ ልንመላለስ፣ ቀና ልንል ይገባል። በወንጌል አላፍርም ብሎ ሐዋርያው ጳውሎስ የሚናገረው ይሄ ነው። ጽድቅ ወገኖች ሆይ የእግዚአብሔር አሰራር ነው። ከክርስቶስ ጋር ሞተን በመነሳት የተባበርነው ነገር ነው። የእግዚአብሔር ኃይል ነው። እንግዲህ ካያችሁት ሐዋርያው ጳውሎስ ኃይል የሚለው የመንፈስ ቅዱስ ስጦታዎችን አይደለም እዚህ ላይ የሚናገረው።
በእግዚአብሔር ፊት ልንቆምና የእግዚአብሔርን ክብር ልንለብስ ይሄም የእግዚአብሔርን ጽድቅ ክርስቶስ ኢየሱስን ልንለብስ ወንድሞችና እህቶቼ የሚያስችለን አቅም የሚናገር ቃል ነው። ስሙ የተመሰገነ ይሁን። ይህ ጽድቅ ነው ይህ ኃይል ደግሞ ተገለጠ ይላል። ሮሜ ላይ ስንመጣ ምዕራፍ 3 4 ላይ ስንመጣ ያንን ነው የሚናገረው። ጌታ የተመሰገነና የተመሰገነና የተባረከ ነው። ስለዚህ ወንድሞቼ በእግዚአብሔር ምህረት ነው የእግዚአብሔር ምህረት ማለዳ ማለዳ ነው ብሎ ብሉይ ኪዳን ላይ ሲናገር አዲስ ኪዳን ላይ የእግዚአብሔር ጸጋ የሆነው ክርስቶስ ኢየሱስ የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ የእግዚአብሔር ቅድስና የሆነው ክርስቶስ ኢየሱስ እንዴት ድንቅ ነው ወንድሞቼና እህቶቼ። የዕብራዊ ጸሐፊ ሲናገር እነሆ በድካማችን ሊራራልን የሚችል እነሆ ሊቀ ካህን እነሆ አለን ካለ በኋላ እነሆ በእምነት ወደዚህ ጸጋ እንድንገባ እነሆ ወደዚህ ጸጋ እንድንገባ አቅም ስለሆነን በዚህ ወገኖች ሆይ በምህረቱ ዙፋን እንግባ እንቁም ብሎ ይናገራል። እንቀበል ይላል። እንግዲህ ምህረትን እንድንቀበል ይላል በሚያስፈልገን ጊዜ የሚረዳን ጸጋን እንድናገኝ ወደ ጸጋው ዙፋን እንቅረብ ይላል። ግሩም ቃል ነው። ግሩም ቃል፣ አስገራሚ ቃል። አያችሁ ምንድነው የሚለው? አሁን በእምነት በኩል የዳን ነው፣ በእምነት በኩል ነው የጸደቅ ነው፣ በእምነት በኩል ነው። የምህረት ዙፋን እነሆ ተገለጠ፣ አይናችን በራ፣ ክርስቶስ ኢየሱስ መጋረጃውን አነሳና የምህረት ዙፋን የሚባል ነገርን አሳየን። ጽድቅ የሚባለውን ቅድስና የሚባለውን ክርስቶስ ኢየሱስ ራሱ እንደሆነ አሳየን። ክርስቶስ ደግሞ በእኛ ህይወት ውስጥ ሊገለጥ እንደሚችል አሳየን። የትንሣኤው ጉልበት እንደሚሰራ አሳየን። እነዚህ ሐሳቦች አሉበት። ነገር ግን እዚህ ላይ ምንድን ነው የሚለው? ምህረትን እንድንቀበል ይለዋል። የምህረትን ኪዳን አድርጎ ይናገረዋል። የጽድቅ ኪዳን ብሎ ይናገረው ነበረ ወደ ላይ ስንመጣ፣ ከዛ በኋላ ደግሞ የምህረት ዙፋን ብሎ ይናገረዋል። የሚቀጥለው ቀጥሎ ደግሞ የጸጋው ዙፋን ብሎ ይናገረዋል። አስገራሚ ቃል ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የጸጋው ዙፋን ምህረትን እንድንቀበል ያደርገናል። የምህረቱ ዙፋን ደግሞ የጸጋውን ክብር እንድንቀበል ያደርገናል። ለዚህ ነው ሐዋርያ ጳውሎስ የጸጋው ክብር ይመሰገን ዘንድ ለምንድን ነው የምናመሰግነው? ክብሩ ጸጋ ስለሆነ ነው። ስሙ የተመሰገነ ይሁን። የጸጋው ክብር ይመሰገን ዘንድ። አያችሁት እዛ ቦታ ላይ እንዴት እንደሆነ? እንግዲያውስ ወንድሞቼና እህቶቼ ወደ ክርስቶስ በምንመጣበት ጊዜ፣ ወደ ክርስቶስ ኢየሱስ ሥራ በምንገለጥበት፣ ወደዛ ሕይወት በምንሄድበት ጊዜ የተገለጠውን እነሆ የክርስቶስን ዙፋን የክርስቶስን ማንነት በምንተባበርበት ጊዜ የዛን ጊዜ ወንድሞቼና እህቶቼ የሚያስፈልገን ነገር ያ ነውና እነሆ እንሞላለን። የሚያስፈልገን ክርስቶስ ኢየሱስ ራሱ ነው። ማንም አያታላችሁ አለ ቆላሲያስ ላይ። የተሰወረ የጥበብ የእውቀት መዝገብ በእርሱ ዘንድ ይኖራል አለ። ከከንቱ ፍልስፍና ራቁ ወንድሞቼና እህቶቼ። አንድና አንድ ኢየሱስ ክርስቶስ ጽድቃችን፣ ኢየሱስ ክርስቶስ ቅድስናችን፣ ኢየሱስ ክርስቶስ ቤዛነታችን፣ ጥበባችን መሆኑ የምንመካ ከሆነ በዚህ እንመካ። ሌላ ነገር ታሪክ የለም። ሌላው ተረት ተረት ነው። መጽሐፍ ቅዱሳችን አስረግጦ የሚነግረን ይሄንን ነው። ሌላው የመጨረሻውን ሐሳብ ልናገር። ወደ ዋናው ሐሳብ ገና አልገባንም። ጌታ የተባረከና የተመሰገነው። ኢሳይያስ 45 ቁጥር 8 ላይ እንደዚህ የሚል ቃል አለ። ኢሳይያስ 45 ቁጥር 8 ግሩም ቃል፣ አስገራሚ። ዛሬ ወገኖች ሆይ ከእንቅልፋችን የምንነሳበት ነው። ዛሬ ቀና ብለን የምንሄድበት ነው። ዛሬ ወገኖች ሆይ አእምሯችን የሚታደስበት ነው። ዛሬ የቅድስናን መንገድ ወገኖች ሆይ ክርስቶስ ኢየሱስ በከፈተው በር የምንሄድበት የማንነካካበት። ወንድሞቼና እህቶቼ እግዚአብሔር በመካከላችን ስለሚኖር እነሆ ርኩሱን የማንነካበት ምክንያት ይሄ ነው። ክርስቶስ በውስጤ አለ፣ በውስጤ ይገለጣል፣ ክርስቶስ ክብሩን ይገልጣል። እነሆ በዚህ ነው የምመካው። ይሄንን ሊያደርግ ክርስቶስ ታማኝ ነው። እግዚአብሔር ታማኝ ነው። ስሙ የተመሰገነ ይሁን። የእግዚአብሔር ታማኝነት ድንቅ ነው። እንዲህ ይላል
ኢሳይያስ 45 ቁጥር 8 ላይ እናንት ሰማያት ሆይ አንጠባጥቡ፣ ደመናትም ጽድቅን አዝምቡ፣ ምድር ትከፈት መድኃኒትን ታብቀል፣ ጽድቅም በአንድነት ይብቀል፣ እኔ እግዚአብሔር ፈጥሬአለሁ። አንብቡት፣ አስገራሚ ቃል ነው። በመሰረቱ ፓወርፖይንቱ ላይ አልገባንም፣ ይሄ ሐሳብ ሰፊ ስለሆነ። ነገር ግን ወንድሞቼና እህቶቼ ጽድቅ ወገኖቼ ከላይ ይዘንባል፣ የገዛ ክንዱ አገዘው እንደሚል ክርስቶስ ኢየሱስ ከላይ ወረደ። ወንገኖቼና እህቶቼ ተክል እንደ ተክል ሆኖ ወገኖቼ በቀለ፣ ስር ሰደደ። እኛም ወገኖቼ ቅርንጫፉ ሆነን በእርሱ ፍሬ እናፈራለን። ፍሬ አለን ወገኖቼና እህቶቼ፣ ያለ እርሱ ምንም ማድረግ አንችልም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም አላቸው። ስለዚህ ወንድሞቼና እህቶቼ ጻድቅ በእምነት በሕይወት ይኖራል። የእግዚአብሔር ማዳን ወንድሞቼና እህቶቼ ተገለጠ። ያ ማዳን በጽድቁ ምክንያት፣ በጽድቁ ኪዳን ምክንያት የተገለጠ ነው። እንደገና ላንብበውና እንጨርሳለን። የሚቀጥለው ሳምንት ፓወርፖይንቱን ይዘን እንቀጥላለን። ጌታ የተባረከና የተመሰገነ ይሁን። እንደዚህ ይላል፣ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። መዳን በእግዚአብሔር ኃይል በእምነት ሆነልን። የእግዚአብሔር ጽድቅ የሆነው ክርስቶስ በእምነት ሕይወት ይገለጣል። ስሙ የተመሰገነ ይሁን። የእምነት ሕይወት ጀመርን፣ በእምነት ሕይወት እንቀጥላለን፣ በእምነት ሕይወት እንፈጽማለን። የእምነት ጀማሪያችን ኢየሱስ ክርስቶስ ነው። እነሆ የተሸከመን እሱ ነው፣ የሚጨርሰው እሱ ነው። አንድ ጥቅስ ይህንን ተናግሬ ልጨርስ፣ እንዲያው ሀሳቡ ጋር አብሮ ስለሚሄድ ነው። ይሄ ቃል ግሩም ቃል ነው። ጌታ የተባረከ ይሁን። የዕብራዊ ጸሐፊ እንደዚህ የሚል ቃል አለ። እንደዚህ ይላል ሮሜ ዕብራውያን ምዕራፍ 5 ላይ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። አያችሁ፣ ጽድቅ መታዘዝ ነው። ስሙ የተመሰገነ ይሁን። አብርሃም ምንድን ያደረገው? ታዘዘ። ምንድን የታዘዘው? በእግዚአብሔር ታማኝነት ላይ ተደገፈ። ይሄ ነው የሚናገረው። በእግዚአብሔር ጉልበት ላይ ታዘዘ። መታዘዝ ማለት ወንድሞቼ ሆይ እኔ ሕያው ሆኜ አልኖርም፣ በስጋዬ አልታዘዝም፣ በስጋዬ አልንቀሳቀስም፣ በስጋዬ አልመላለስም። ምን ማለት ነው? በአዳማዊ ባህሬ፣ በአዳማዊ አስተሳሰቤ፣ በአሮጌው ሰው አልመላለስም፣ በአሮጌው መረዳት አልመላለስም። እኔ ክርስቶስ ኢየሱስ ሕያው ሆኖ በሚገለጠው ማንነቴ እመላለሳለሁ፣ በመንፈስ እመላለሳለሁ። መታዘዝ ማለት ይሄ ነው ሐዋርያ ጳውሎስ በዚህ መልእክቱ ላይ የሚናገረው። ነገር ግን እዛ ላይ ምን ይላል? ለሚታዘዙት የዘላለም መዳን አለ። አያችሁ፣ የዘላለም መዳን የምትገዙት ጉዳይ አይደለም። የዘላለም መዳን የምትኖሩበት ጉዳይ ነው። የዘላለም መዳን ስጋችሁን ለክርስቶስ ኢየሱስ የምታቀርቡበት፣ ቅዱስና መስዋዕት አድርጋችሁ የምታቀርቡበት። ክርስቶስ ኢየሱስ ግን በእናንተ ሕይወት ውስጥ የሚገለጥ፣ በእኔ ሕይወት ውስጥ የሚገለጥበት ሕይወት ነው። ያ መዳን ይባላል። ያ መዳን ጊዜ ስለሌለኝ እንጂ ጽፌዋለሁ፣ እዚህ ላይ አስቀምጠነዋል። የሚቀጥለው ሳምንት እናየዋለን። ነገር ግን ምን ይላቸዋል? ምክንያት ሆነላቸው ይላል። አማርኛው ትርጉም ይሄ በጣም ጉልበቱን አሳጥቶታል። የቀዳማዊ ኃይለ ሥላሴ መጽሐፍ ወደዋለሁ፣ ድንቅ መጽሐፍ ነው። ግን ምንድን ነው የሚለው? ምንጭ ይለዋል። የግሪከኛው ቃል ምንጭ፣ እየፈነዳ የሚመጣ ኃይል ነው ይላል። ክርስቶስ ኢየሱስ ምንጭ ነው፣ ይፈነዳል፣ ይፈሳል። ከሆድ የህይወት ውሃ ወንዝ ይወጣል እንደሚለው እንደዛ እየሆነ እየተገለጠ ይመጣል ማለት ነው። ክርስቶስ ምንጩ ስለሆነ ወንድሞቼ፣ ምንጩ ሲል ምንድን ነው? ክርስቶስ ጽድቃችን፣ ክርስቶስ ቅድስናችን፣ ቅዱስ ቤዛነታችንና ጥበባችን። ይሄ ነው አለቱ፣ ይሄ ነው ምንጩ። በዚህ ውስጥ ወንድሞቼ እና እህቶቼ በእግዚአብሔር ክብር ከአሸናፊዎች እንበልጣለን። ቀና ብለን እንሂድ ወንድሞች፣ ማንም አያታልላችሁ። የኔና የእናንተ ህይወት በክርስቶስ እጅ ነው ያለው። አንዳንድ ጊዜ ሰዎች
እኔም ጭምር መዳንን ከተላየ መንገድ ልናመጣው እንፈልጋለን። መዳን በክርስቶስ ኢየሱስ ነው የተሰጠን። አያችሁ፣ ቀና የምንልበት የማናፍርበት ጉዳይ ይሄ ነው። ሐዋርያው ጳውሎስ በሮም ገናና በሆነችው አገር ውስጥ ቀና ብሎ ሄደ። ውጫዊ ነገር አይደለም ቀና ያስደረገው፣ ቁሳዊ ነገሮች አይደሉም ቀና ያስደረገው። እንዳንበሳ ያስቆመው የክርስቶስ ጽድቅ፣ የክርስቶስ ቅድስና፣ የክርስቶስ ጥበብ፣ የክርስቶስ ቤዛነት ነው። የወደቀ እንኳን ሲሆን ክርስቶስ ይላቸዋል፣ ቆሮንቶስ ላይ ስለ እናንተ አይደክምም ይላቸዋል። አይደክምም ምን ማለቱ ነው? ቅድም እንዳልነው ኢሳይያስ 54 ላይ አትፍሪ አትናውጪ፣ ድንጋዮችሽን በሰንፔር እገነባዋለሁ እሸልምሻለሁ። ምንድን ነው የሚላት? አለቱን እነሆ የቆምሽበትን አለት ያ ጽድቅ የሚለውን ነገር እያንጸባረቀ በሕይወትሽ ላይ ይገለጣል። እንደ ሴምፔር ያንጸባርቃል፣ እንደ ሉል ያንጸባርቃል፣ እንደ መልካም ወርቅ ያንጸባርቃል። እንደዛ ሆነሽ ትታነጫለሽ። የክርስቶስ መገለጥ በሕይወትሽ ላይ ሲመጣ ያ አለቱ እንሆ በብርሃናት የተሞላው አለት ክርስቶስ ኢየሱስ፣ ከብርሃናት አምላክ የተወለድንበት ያ አለት ያ ወገኖቾ እየተገለጠልሽ ስትመጪ ትቆሜና በእኔ ላይ የሚሰራ መሳሪያ አይከናወንም ትያለሽ ነው የሚላት። ግሩም ቃል አያችሁ። ምክንያቱም ጽድቁ ከእግዚአብሔር ዘንድ ነው፣ ከሰው አይደለም፣ ከገንዘብ አይደለም፣ ከውጫዊ ጉዳይ አይደለም፣ ከማግኘት ከማጣት አይደለም፣ ከምንም ጋር አይገናኝም። ጽድቅ ወገኖች ሆይ ክርስቶስ ነው። ክርስቶስ ከምንም ጋር አታገናኙት። ሊመጣ ይችላል። ምድራዊ ነገሮች አይመጡም ማለት አይደለ፣ እንደ አውዱ ያ ቦታ አለ። ነገር ግን ክርስቶስ ሁሉ በሁሉ ለእርሱ ነው። መጽሐፍ ቅዱሳችን ይሄ ነው። ይሄን ወንድሞቼና እህቶቼ በአደባባይ ይላል ዳዊት፣ ጽድቅህን በአደባባይ እዘምራለሁ። መቼ ዘመረ? በአንበሳ ጋር ሲታገል ዘመረው። ወንድሞቼና እህቶቼ ቤተ መንግሥት ላይ ዘመረው። ይሄ ነው የሆነው። ክብር ለእግዚአብሔር ይሁን። ጸልየን እንለያያለን። ጌታ የተባረከ ይሁን። አባታችን ሆይ እናመሰግናሃለን። ኃይል ድንቅ ነው፣ ስራ ድንቅ ነው፣ አንተ ድንቅ ነህ። አባት ሆይ ዛሬ ጌታ ሆይ ሕዝብህ በቅድስና እንዲመላለስ በጽድቅ እንዲመላለስ ክርስቶስ ኢየሱስን ይመለከት ዘንድ ከክርስቶስ ኢየሱስ ጌታ ሆይ ይወርስ ዘንድ ከክርስቶስ ጋር መተባበርን እነሆ የተከፈተውን በር ያውቅ ዘንድ የልቦና ዓይኖችን ጌታ ሆይ እንድትከፍት ጸልያለሁ። ይህ ቃል ጌታ እግዚአብሔር ሆይ መሰረት ይሆንልን ዘንድ ይህ ቃል ጌታ እግዚአብሔር ሆይ ቀኑን ሙሉ ይነዳን ዘንድ የሕይወታችን መሪ ሆኖ ጌታ ሆይ ከዛሬ ጀምሮ እስከ ዘለዓለም እነሆ የሚነዳን ሕይወት ይሆንልን ዘንድ ጌታ ሆይ ቃልህን በወንድሞቼና በእህቶቼ ሕይወት ውስጥ ግለጠው፣ አስተምረን። ጌታ እግዚአብሔር ሆይ ሰማያት ይከፈቱ። እግዚአብሔር ሆይ ሰማያት ተከፍቶ የጽድቅ ጠለል ጌታ እግዚአብሔር ሆይ ከሰማያት እንደወረደ ያንን ጌታ ሆይ መገለጥ በሕይወታችን ላይ ያስቀምጥ። አባት ሆይ ስላረከው መልካም ነገር ስምህ የተባረከ ይሆን። አልቆፈርንም ጌታ እግዚአብሔር ሆይ አልቧጠጥንም፣ አንተ ግን ተገኘህልን። ስለዚህም ጌታ እግዚአብሔር ሆይ የእኛ ልብ ባንተ ይወሰድ፣ የእኛ አእምሮ ባንተ ይወሰድ። እግዚአብሔር አባቴ ሆይ እነሆ የቃልህን ምስጢራት ጌታ እግዚአብሔር ሆይ ሐዋርያው ጳውሎስ እንደገለጠልን እንዳብራራልን እንድንረዳው መንፈስ ቅዱስ ይረዳን ዘንድ እጸልያለሁ። ስለ ሰማን ስም ይባረክ። በያው ልጅ በኢየሱስ ክርስቶስ ስም ቀሪውን ጊዜ ሁሉ ባርክልን፣ አሜን። ሻሎም። እንግዲህ ሼር ማድረግ አትርሱ። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ የሚቀጥለው ሳምንት ላይ ደግሞ ፓወርፖይንቱን ይዘን እንቀጥላለን ማለት ነው። ጌታ የተባረከ ይሁን።